የቀድሞ ገነት ጦር ትምህርት ቤት ምሩቃን ናቸው ብርጋዴር ጀነራል ሰብስቤ ንጋቱና ኮሎኔል ገበየሁ አበበ በቀድሞ የኢትዮጵያ መከላከያ ሰራዊት የጦር መኮንኖች ጭምር መኮንኖቹ በምስራቅ ኢትዮጵያ የሶማሊያ ወረራ ብሎም በሰሜን ኢትዮጵያ የግዛት አንድነት የማስጠበቅ ተጋድሎ ውጤታማ ግዳጆች የፈጸሙና አገራቸውን በተለያዩ ኃላፊነቶች ያገለገሉ የአገር ባለውለታዎች ናቸው በየዘመኑ ከጠላት ጋር የወግኑ የነበሩ ካህዲዎች ነበሩ ያሉት መኮንኖቹ ጥቅም 24 ቀን 2013 አሸባሪ ውሀት በሰራዊቱ የሰሜን ዝላይ የፈጸመው ጭካኔ ግን በኢትዮጵያ ታሪክ ታይቶም ተሰምቶም አያውቅም ብለዋል ኢትዮጵያን ለማፍረስ በግልጽ እየተንቀሳቀሰ የሚገኘው የህወት ወራሪ ኃይል ለትግራይም ሆነ ለማንኛውም ህዝብ የማይጠቅም ከሃዲ ቡድን መሆኑንም ከፍተኛ መኮንኖቹ ጠቅሰዋል የእነሱ ተባባሪ የሆኑት ጭምር በዚህ ሁኔታ በአስቸኳይ እርምጃ ሊወሰድ ይገባል ምክንያቱም ወደኋላ ሊባል የሚችል ነገር አይደለም እርምጃ ካልተወሰደ ምንም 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 መፍትሄ ይኖረዋል ብዬ ኔ አላስብም ትግራውያን የውሃ ጥፋት ከውሃት ጋር ባለው የትቅፍቅፍ መንገድ የሚያዋጣው ማአት መጠበቅ ወይም የዋትን ውድቀቱን ማፋጠን የኢትዮጵያ ወገንተኝነቱን መግለጽ አማራጭ የሌለው ይሆን በቅርቡ የታወጀው አስቸኳይ ጊዜ አዋጅ ኢትዮጵያ ያጋጠማትን የህልውና አደጋ ለመቀልበስ ወሳኝ እንደሆነ ተዋል ባጁ ከጥፋት ቡድኑ ጋር በግልጽና በስውር የሚሰሩ ባንዳዎችን እየመረመረ እርምጃ የሚወሰድበትን እድል የሚሰጥ በመሆኑ አፋጣኝ ውሳኔዎችን በማራመድ ግዳጁን ለማፋጠን እንደሚያስችለው ተናግረዋል አስቸኳይ ካለ አስቸኳይነቱ ምንድን ነው ውሳኔ ለመስጠት አንድን ነገር በአፋጣኝ ወስኖ እርምጃ ለመውሰት የሚያስችል በመሆኑ እና እርምጃ ቶሎ ቶሎ ከተወሰደ ጥቃት ይቆማል ስለዚህ አዋጁን በተመለከተ በዚህ አይነት መሰራት አለበት ላለሁ የአስቸኳይ ጊዜ አዋጁ ከመዘጌቱ በስተቀር እጅግ አስፈላጊ ነው የጊዜው አዋጅ ፍርድ ቤት ወስዶ ከማስወሰን ይልቅ በራሱ ጊዜ አጣርቶ ውሳኔ የሚሰጥበት ሰርገው ገበችን የሚመነጥርበት በየቤቱ የሚመረምርበትን እነኚህ ነገሮች ካሉ ውጊያው ይሰምራል